እሺ፣ እንደምን ዋላችሁልኝ? እንደምን ነበር ቀናችሁ? እንዴት አሳለፋችሁ? ሰላም ናችሁ ወይ? በዚህ ሰዓት ቁጭ ብላችሁ ኩዬ ኩዬ ቆንጆ ትመጣለች፣ አሪፍ አሪፍ ነገር ይዛልን ትመጣለች ብላችሁ እየጠበቃችሁኝ ነው። በእርግጠኝነት አሁን እርግጠኛ ሆኜ ነው የምናገረው። ቁጥሩ በጨመረ ቁጥር እኔ እንደምጠብቁኝ ገብቶኛል ማለት ነው። ዛሬ ደግሞ ቁም ነገር ነው የማወራላችሁ። ሁል ጊዜ ጨዋታም የለም፣ ዩቱብ ስጀምር ለቁም ነገር ነው። ግን ያው መሀል ላይ እንዳይሰለቻችሁ እያልኩኝ ጨዋታ ምናምን አስገባበታለሁ። ዋናው ዓላማዬ ዛሬ ምንድን ነው ነው ዛሬ ዋናው ትክክለኛው ዓላማዬ ደግሞ ይህንን ለብዙ ሰው የምለምነው እንደውም ይህንን ሼር እንድታደርጉልኝ ነው። ይሄ የራሴ የኔ መልእክት ነው። ከወደዳችሁት ብቻ ሳይሆን ለእህቶቻችን አረብ ሀገር ለሚገኙት ጠቅላላ ሼር እንድታደርጉልኝ እፈልጋለሁ። አረብ ሀገር ብቻ ሳይሆን ብዙ ቦታ ማለት ሳያውቁ ለሚሸወዱ ሴቶች። መጀመሪያ ግን ይሄን ዘፈን እጋብዛችኋለሁ። ለምንድን ነው ይሄን የዘፈንሽው ይሄን ዘፈን የከፈትሽው ብላችሁ ደግሞ እናንተ ለሴት ቢዘፈንም ዘፈኑን በተቃራኒ አድርጋችሁ እንድትሰሙ ትፈልጋለሁ። እሺ ስሙት። ኦኬ፣ ይህንን ዘፈን ስሙት። ዘሪቱ ከበደ ነች፣ ከፈለጋችሁ ስሙት። ዛሬ ኩዬ ምን ይዘሽ ልመጣሽ? ቁም ነገሩ ምንድን ነው? እስከምን ድረስ ልታወሪ ነው የምትሉኝ? ሁል ጊዜ ሰዓቴን ጠብቄ ነው የምጨርሰው። አስተካክየዋለሁ። ማለት የምፈልገው ግን አንድ ነገር ነው፣ አንድና አንድ ነው። ይህንን መልእክት ግን ፕሊስ ለሚጎዱ ሴቶች ጠቅላላ እንድታደርሱልኝ እለምናችኋለሁ ማለት ነው። በእርግጠኝነት ደግሞ እህቶችም ይኖራቸዋል። እናቱ የሚወዱ ሁሉ ይህንን ለእህቶቹ ወይም ደግሞ ለአረብ ሀገር ለሚኖሩ ለሚጎዱ ሴቶች ሼር ታደረጉልኝ ዘንድ ጠይቃለሁኝ። ምንድን ነው ዛሬ ልታወሪ የፈለግሽው ኩዬ ብትሉኝ፣ ዛሬ ላወራላችሁ የፈለግኩት ምንድን ነው፣ ፌስቡክ ላይ በጣም ብዙ እማያቸው አረብ ሀገር የሚኖሩ በጣም በጣም ብዙ ሴቶች የሚያለቅሱ ያለው በፍቅር የተጎዱ ሴቶች አሉ። እና አንዳንድ ወንዶች የብዙ ሴቶች ማለት የተወሰኑ ሳይሆን ብዙ ሴቶች አረብ ሀገር የሚኖሩትን ከየት ሀገር እንደምትገቡ አላውቅም እወድሻለሁ ብላችሁ ያልሆነ በቃ መስማት ሴት ልጅ መስማት የምትፈልገውን ቃላቶች ሁሉ እየተጠቀማችሁ የሴቶችን ልብ የምትወስዱ ወንዶች አላችሁ። እና የሴቶቹን ልብ በተለይ አረብ ሀገር የሚኖሩ ሴቶች ብዙዎቹ አይታችኋል፣ ሁላችሁም ሲሸወዱ ማለት ነው። ፎቶቸውን ሰውነታቸውን ምናምን ሳያውቁ ፎቶ እየላኩ ይፖስቱባቸዋል። እና ብዙ ወንዶች ይሄን የምታደርጉ ወንዶች ፕሊስ እንደው በምታምኑት ብያቸዋለሁ፣ ይሄን ነገር አቁሙ። በጣም ነው የሚያሳዝነው። እነዚህ ሴቶች አረብ ሀገር ለስራ ነው የሄዱት። እንደ ማንኛውም ሰው እንደ ማንኛውም መብት አላቸው ማፍቀርም ማረግም መሆንም እንደፈለጉት። ግን እነዚህ ሰዎች እዛ የሄዱት የቤተሰቦቻቸውን የራሳቸውን ህይወት ቢሆን ሌላ ነገር ነው። የቤተሰቦቻቸውን ህይወት ሊቀይሩ የሄዱ ልጆች ናቸው። ባገኙት አጋጣሚ ፍቅር ፈልገው በገቡበት መንገድ ተከትላችሁ ብራቸውንና ልባቸውን አትስረቋቸው። በጣም መጥፎ ነው። አንደኛ እምነት እንዲያጡ ታደርጓቸዋላችሁ፣ ሁለተኛ ልባቸው ይጎዳል። ማሰብ ያለባችሁ ባዕድ ሀገር ላይ ናቸው። ከዛ በኋላ ደግሞ መውጣት እንኳን በቅጡ የሚችሉበት ቤት ውስጥ አይደለም የሚኖሩት።
በወር ወይም ደግሞ በሳምንት አንዴ ይሆናል ከአሰሪያቸው ቤት የሚወጡት። ሀሳባቸውን እንኳን ሼር የሚያደርጉበት ቦታ የላቸው። ስለዚህ እህቶቻችንን ፕሊስ አታሳዝኗቸው። አንደኛ ነገር አንዳንድ ሰው በአረብ ሀገር የሚኖሩ ምናምን ምናምን ይላል። እኔ ሁሉንም ሰው ጃጅ ማድረግ አይቻልም። ማንም ሰው የፈለገውን ነገር አይምሮ እስካለው ድረስ የመሰለውን ነገር ማድረግ ቢችልም፣ እኛ ግን መወለድ ብቻ አይደለም ትርጉሙ። የእናታችሁ ልጅ መሆን የለበትም። አንድ ሰው ሲጎዳ አለመጎዳቱን ማየት የግድ የራሳችሁን ነገር እናንተ ራሳችሁን የምትወዱ ከሆነ ሌላም ሰው ሲጎዳ ሊያማችሁ ይገባል። ስለዚህ እነዚህ እህቶቻችን እንደ ሴት እኔ እንደ ሴት እነዚህ እህቶቻችን ሲጎዱ ሲያለቅሱ በፍቅር ተይዘው የሚሆኑት ነገር ልክ ነው ብዬ ሳይሆን እናንተ የምትጎዷቸው ልክ አይደለም። እነሱ መብታቸውን ማፍቀር። ምክንያቱም እነዚህ ልጆች ከክፍለ ሀገር ከገጠር ከምን የሄዱ ልጆች ናቸው። የተሻለ ህይወት ሳይሆን ለቤተሰቦቻቸው ብለው የተሰደዱ ናቸው። ብዙዎቹ ለወንድሞቻቸው ሚኒባስ ሊገዙ ለእናቶቻቸው ህይወት ሊቀይሩ ይሄዱ ናቸው። እናንተ ደግሞ እነዚህን ወንድ እህቶቻችሁን እዛ የእናንተን ህይወት ሊቀይሩ የሄዱ እህቶቻችሁን በፍቅር ማታለል እግዚአብሔርም የማይወደው ነገር ነው። ስለ እውነት ነው የምነግራችሁ። እና ቱማች ሲሪየስ መሆኔ ማለት የሆንኩት በጣም ስለማዝን ነው። ሳይ በጣም ነው የሚያሳዝኑኝ፣ አፍቅረው የሚያለቅሱት። በዛ ላይ ፎቶቸውን እነዚህ ልጆች ሰው ሀገር ላይ ህይወታቸውንስ ቢያጠፉ ተውት፣ ህይወታቸውን ያጥፉ። ቤተሰቦቻቸውስ የእኛ ባህል እንዳልሆነ እያወቃችሁ እናንተ ገና ለገና ላይክ ለማግኘት ዋው እንድትባሉ ካልሆነ በስተቀር ምን የሚሉት እንትን ነው? የሴቶችን እርቃነ ሰውነት እርቃናቸውንና የተጻጻፋችሁትን የምትፖስቱ ይሄ ምንም ፈን አይደለም። ለእናንተ እንደ ወንድነት ወይም እንደ ፈን ሆኖ ከታያችሁ ተሳስታችኋል። ፕሊስ ይሄን ነገር አቁሙ። በጣም ያስጠላል። እህት ያለው ሴት ያከብራል፣ እናት ያለው ሴት ያከብራል። ይሄንን ስል ሴቶችም ልትኖሩ ትችላላችሁ፣ ግን እኔ ብዙዎቹ የማያቸው የወንዶች ወንዶች የምትፖስቱን ነው። ሴቶቹ ሲያለቅሱ ነው የማየው። እና ጥሩ አይደለም። ሰው ሀገር ላይ ናቸው፣ ሰው የሌላቸው ቦታ አይደለም። እና ተራ ሰው ወድቀው እንኳን ታመው ማንም ኤምባሲ የማይረዳቸው ቦታ ነው ያሉት። ስለዚህ ፕሊስ ሞር አትጉዷቸው። እነሱም ቢሆኑ እህቶቻችን ናቸው። ሙድ የሚባለው ይሄ አይደለም። ይሄ ፈንም ሊሆን አይችልም። ሙድ ማለት በብዙ መንገድ ልታመጡ ትችላላችሁ። ሰው በመጉዳት ግን ሙድ የለም። እነዚህ ልጆች እምነት እንዲጎላቸው ወንድ እንዲጠሉ ያላቸውን ጥላቻ፣ አንዳንድ ሰው አንድ ወንድ ቢጎዳው ሌላ ወንድ ብሎ ሊያመዛዝን ይችላል። እንደነዚህ አይነት ሴቶች ግን ብዙ ሳያውቁ የወጡ የቤተሰቦቻቸውን ህይወት ሊቀይሩ የወጡ ሴቶች የራሳቸውን እድሜ ረስተው የሚያገቡበትንና የሚወልዱበትን እድሜያቸውን ሁሉ እነሱ ሳያስቡት ቤተሰባቸውን ለማስደሰት በሚያጠፉት ጊዜ እናንተ ደግሞ ሞር አትጉዷቸው ፕሊስ። እና ይሄንን ነገር ሼድ አድርጉ ሁላችሁም። ኢትዮጵያዊነት ወይም ሌላ ዜጋነት አይጠይቅም። የሰውን ልብ መስበር መጥፎ ነው፣ ከሁሉም ነገር በላይ ስለ እውነት ነው የምላችሁ። በጣም መጥፎ አስጠሊታዊን ነገር ቢኖር የውሸት ሰውን ወድሃለው ወይም አፈቅርሃለው ብሎ ሰውን መጉዳት ነው። አሁን ኢሮፕ ውስጥ የሚኖር ወይም አሜሪካ የሚኖር ሰው በእርግጥ ማታለል ጥሩ ነው እያልኩ ሳይሆን እንደው ቢሆን እንኳን አትሊስት ወጥቶ የሚተነፍስበት አለው። ወጥቶ ሻይ እየጠጣ ሊያስብበት ይችላል። የተጎዳበትን ነገር ሰው ጋር ደውሎ ሊያወራ ይችላል። አረብ ሀገር የሚኖሩ ሰዎች ለራሳቸው የሚተኙበትና የሚነሱበትን ሰዓት በአግባቡ የማያውቁ ሰዎች፣ ምግብ እንደሚበሉና እንደማይበሉ በአግባቡ የማያውቁ ሰዎች፣ ፍቃድ በስነስርዓት የማይወጡ ሰዎች እንደገና ፍቅር አገኘው ብለው ሲታገሉ አትጉዷቸው፣ ልባቸውን አትስበሩት። እኔ ካርማ በካርማ አምናለሁ። አይ ዶንት ኖው ሌሎቻችሁ መኑ አትመኑ አላውቅም። ሁል ጊዜ ሰው የእጁን ነው የሚያገኘው። እመኑ፣ ሰው የእጁን ነው የሚያገኘው ይመስለናል እንጂ ዛሬ የሚያስቀን ነገ የሚያስለቅሰን ነው። ዛሬ ያገኘ ነገ ያጣል። ዛሬ የሚንቀባረር ነገ ይወርዳል። ስለዚህ እነዚህ ልጆች ዛሬ ቢያለቅሱ ነገ አንተ ቁጭ ብለህ በሀዘን የሚሆን በደስታ የምታለቅስበት ይሆናል። እና ብዙ ወንድሞቼ እንደዚህ የምታደርጉ ፕሊስ ተቆጠቡ፣ እህቶቻችሁን አታሳዝኑ። እንግዲህ ይሄንን አደራ አደራ ብያለሁ። ስላዳመጣችሁኝ አመሰግናለሁ። ፕሊስ ሼር አድርጉና ይህን ነገር ማስቆም አለብን። እንግዲህ በሌላ ፕሮግራም ስንገናኝ ድረስ አመሰግናለሁ። ምክሬ እንደሰማችሁኝ እርግጠኛ ነኝ። እወዳችኋለሁ። ኩዌን ነኝ፣ ኩዌን ቆንጆ። ስላዳመጣችሁኝ አመሰግናለሁ። ነገ እስክንገናኝ ድረስ ደህና ሁኑላችኋለሁ። ባባይ